ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ እያደረጋችሁ፣ ምክንያቱም ሳብስክራይብ ማድረጋችሁ ፍሬሽማን ኮርስ ለምትወስዱ ናቹራልና ሶሻል ተማሪዎች የማቴማቲክስ፣ የፊዚክስ፣ የጂኦግራፊ፣ የሳይኮሎጂ፣ የአንትሮፖሎጂ እንዲሁም የሌሎቹም ሞጁሉን ጨምሮ እና የተለያዩ የዩኒቨርሲቲዎችን የፋይናልና የሚድ ኤግዛም ጥያቄዎችን ስለምታገኙ እንደዚህ በፕላይሊስት የተዘጋጁ ቪዲዮዎቹን ሁሉ ታገኛላችሁ ማለት ነው፣ ሳብስክራይብ ስታደርጉ እና ደግሞ ቪዲዮዎቹን እያያችሁ በጣም ከወደዳችኋቸው ለተለያዩ እህት ወንድሞቻችሁ ሸር በማድረግ ይሆንላለው። በዛሬ ቪዲዮችን ፓርት ስሪ ነው የቻፕተር ቱ ማቴማቲክስ ፎር ናቹራል ሳይንስ የሚለውን ማቴማቲክስ እያየን እንገኛለን። ዘ ሊስት ኮመን መልቲፕል የሚለውን እናያለን ማለት ነው። ግሬተስት ኮመን ፋክተር የሚለውን በፓርት ቱ ቪዲዮ አይተናል እና ፓርት ቱን ማየት ትችላላችሁ ማለት ነው። ዛሬ ደግሞ ዘ ሊስት ኮመን መልቲፕል ኤንድ ማቴማቲካል ኢንዳክሽን የሚለውን በፓርት ስሪ ቪዲዮ እናያለን ማለት ነው። እሺ፣ ዲፊኒሽን 2.6 ዘ ሊስት ኮመን መልቲፕል ኤልሲኤም ኦፍ ዘ ቱ ነምበርስ ኤ ኤንድ ቢ ኢዝ ዲኖትድ ባይ ኤልሲኤም ኮማ ምን እንላለን? ዘ ኤልሲኤም ማለት ዘ ሊስት ኮመን መልቲፕል ማለት ነው። ኤ ኮማ ቢ and is the least number which is a multiple of each of the given numbers. አሁን ሊስት የሁለት ቁጥሮችን ሊስት ኮመን መልቲፕል ነው ስንል ሁለቱንም የሁለቶቹም የጋራ ብዜት ሆኖ ግን ሁለቱንም በጋራ የሚያካፍል ሆኖ ትንሹ ቁጥር ማለት ነው። consider the two numbers 18 and 24 ይላል። እስኪ ኤግዛምፕሉን እንየው። ለምሳሌ ናው አሁን እንግዲህ መልቲፕል ኦፍ ለምሳሌ አሁን የመጀመሪያውን መልቲፕል ኦፍ ኤ ማለት ነው። መልቲፕል ኦፍ 18 ብሎ እንደዚህ ወሰደ ጽፉ፣ እናንተም እንደዚህ ነው ጽፉ። ከዛ መልቲፕል ኦፍ 24 ደግሞ እንደዚህ አድርጋችሁ ትጽፋላችሁ። ከዛ በሴት ውስጥ አስቀምጡታላችሁ ማለት ዘ መልቲፕል ኦፍ 18 አር መልቲፕል ማለት በአጭሩ ቁጥሩን እያባዛችሁ መሄድ ማለት ነው። በአንድ በሁለት በሶስት በአራት በአምስት በስድስት እያላችሁ ሶኦን እያባዛችሁ ስትሄዱ የመጀመሪያው የ18 ብዜት 18 ሲባዛ በአንድ ስንት ይሆናል? 18 ይሆናል። 18 ሲባዛ በሁለት 36፣ 18 ሲባዛ በሶስት 54፣ 18 ሲባዛ በአራት 72 እያለ ይቀጥላል ማለት ነው። በጣም ብዙ ስለሆነ ዘርዝረን አንጨርሰውም ይህን ሁሉ መቁጠሪያ ቁጥር ማለት ነው። እሺ መልቲፕል ኦፍ 24 ደግሞ 24 48 72 96 120 144 ይሆናል። 24 በአንድ 24 24 በሁለት 48 24 በሁለት 72 እያለም ማለት ነው። ከዛ በኋላ ኔክስት ምን እናደርጋለን? ቴክ ዘ ኢንተርሴክሽን ኦፍ ዘ ቱ የሁለቱን ቁጥሮች ምን እንወስዳለን? መልቲፕላቸውን ብዜታቸውን ወይም ፋክተራቸውን እንወስዳለን ማለት መልቲፕል ኦፍ 18 ኢንተርሴክሽን መልቲፕል ኦፍ 24። ስለዚህ አሁን 18 የለም፣ ከሁለቱ 18 አለ የለም፣ 24ም የለም፣ 36 የለም፣ 48ም የለም፣ 54ም የለም፣ 72 ግን አለ። 72 72 ይኸው እሱን ወሰድን 72። ከዛ በኋላ 96 90 የለም። እሺ 108 100 እነሱም የሉም፣ 144 ግን አለ ማለት ነው። ስን 144 ፍሮም ዊች 72 ኢዝ ዘ ሊስት ኮመን መልቲፕል ኦፍ 18 ኤንድ 24 ብለን እንደዚህ እናስቀምጣለን። ነገር ግን ይሄኛው በጣም አድካሚና ታይም ኮንሱሚንግ ስለሆነ ሌላ አጭር ሜተድ እንጠቀማለን ማለት ነው። እሱ ደግሞ ምን ብለን ያየ ነው ፋክተራይዜሽን ሜተድ፣ ፕራይም ፋክተራይዜሽን የምንለው ማለት በብቸኛ ትንትናቸው ሁለቱንም ቁጥሮች መግለጥ። ዚስ ሜትድ ኦፍ ፋይንዲንግ ዘ ኤልሲኤም ኦፍ ዘ ቱ ኦር ሞር ነምበርስ ኢዝ ዩዡዋሊ ዋት ሌንግዚ። ሌንግዚ ማለት ረጅም ነው። እንደገና ደግሞ ታይም ኮንሱሚንግ ግን ምንድነው? አሰልችና ጊዜ ይወስዳል ማለት ነው። ሂንስ አን ኦልተርኔቲቭ ሜትድ ፕራይም ፋክተራይዜሽን ሜትድ ኢዝ ፕሮቫይድድ አስ ቢሎ ይላል። እንግዲህ ዋት ዘ ሜን ዲፈረንስ ቢትዊን ዘ ፕራይም ፋክተራይዜሽን ኦፍ ዘ ግሬተስት ኮመን ፋክተር ኦፍ ቱ ጊቭን ነምበርስ ኤንድ ዘ ሊስት ኮመን መልቲፕል ኦፍ ቱ ጊቭን ነምበርስ የሚለውን በደንብ መለየት ያስፈልጋል ማለት ነው። የመጀመሪያው ስቴፕ ላይ ሁለቱም ተመሳሳይ ናቸው። ስቴፕ ዋን ፋይንድ ዘ ፕራይም ፋክተራይዜሽን ኦፍ ኢች ኦፍ ዘ ናቹራል ነምበርስ። አሁን የናቹራል ነምበሮችን የማንና የማንን የስምንት ለምሳሌ የ18 እና የ24 እንደማለት ነው። ወይም የኤን እና የቢን የእያንዳንዳቸውን ፕራይም ፋክተራይዜሽን እንሰራለን። ስቴፕ ቱ እሱን ለመስራት ደግሞ ፋክተር ትሪ መጠቀም ነው። እሺ ስቴፕ ቱ ደግሞ ፍሮም ዘ ኤልሲኤም ኦፍ ዘ ጊቭን ነምበርስ አስ ዘ ፕሮዳክት ኦፍ ኤቭሪ ፋክተር ዛት አፒሪን ኤኒ ኦፍ ዘ ፕራይም ፋክተራይዜሽን በት ኢት ቴክ ሃይስት ነምበር ኦፍ ታይምስ ኢት አፒርስ። እዚህ ጋር የምትይዙት ነገር ሁለቱንም ቁጥሮች በፕራይም ፋክተራይዜሽን ከጻፍን በኋላ ከሁለቱም እያየን ሃይስት ፓወር ያለውን ምን እናደርጋለን? እንወስዳለን። እንዲሁም ከሁለቱም የጋራ ያልሆነውንም ራሱ እንወስዳለን ነው። እሱን እናያለን። በአብዛኛው ጥያቄ የምትጠየቁትን እነዚህን ስቴፖች ተጠቅማችሁ እንድትሰሩ ነው። ወይ ግሬተስት ኮመን ፋክተር ወይ ኤልሲኤም
ወይም ደግሞ ሁለቱንም በአንድ ላይ የያዘ ጥያቄም ትጠይቃላችሁ። እሱ እንዴት ነው በኋላ በኤግዛምፕል እናየዋለን። ኮንሲደር ዘ ቱ ነምበርስ 18 ኤንድ 24። ለምሳሌ ሁለቱን ቁጥሮች ወሰድን፣ ማንና ማን 18ን እና 24ን። የመጀመሪያው ስቴፕ ፋይንድ ዘ ፕራይም ወይም ደግሞ ራይት ዘ ቱ ነምበርስ ኢን ዘ ፎርም ኦፍ ዜር ፕራይም ፋክተራይዜሽን ማለት በፕራይም ፋክተራይዜሽን የሆናቸው ሁለቶችንም ቁጥሮች እንጽፋለን። ለምሳሌ 18 ማለት ፋክተር ትሪ መጠቀም ነው። ትንሽም ቢሆን ቁጥሩ ትንሽም ቢሆን በፋክተር ትሪ ስታደረጉት ቀላል ነው። በሁለት 18 በሁለት ስንት ነው? 9። 9 በሁለት ስለማይካፈል በሶስት ቼክ እናደርጋለን። ባይ 3 ዊች ጊቭስ 3 አይደል? ባይ 3 ዊች ጊቭስ 1። ስለዚህ ፕራይም ፋክተራይዜሽንን ጨረስን። ስለዚህ ናው ዘ ፕራይም ፋክተራይዜሽን ፎርም ኦፍ 18 ኢዝ 2 ታይምስ ዋት 3 ሬዝ ቱ ቱ ማለት ነው። ወይም ደግሞ 3 ዘ ፓወር ኦፍ 2። አሁን በፕራይም ፋክተራይዜሽን ሲጽፈው 18 ማለት ይሄኛው ስህተት ነው። እዚህ ጋር ኤግዛምፕላችሁ ላይ የተቀመጠው ቱ ዘ ፓወር ኦፍ 2 አራት ሲባዛ በዘጠኝ አይሆንም። አራት ሲባዛ በዘጠኝ ካደረግ ነው 36 ነው የሚሆን። ይችን ሁለት አጥፏል። እዚህ ጋር ስጽፉ ቱ ታይምስ 3 ዘ ፓወር ኦፍ 2 አድርጋችሁ ጻፉ። ተሳስቶ ነው። ቱ ዘ ፓወር ኦፍ 2 ታይምስ 3 ዘ ፓወር ኦፍ 2 አድርጎ የጻፉ። 24 ማለት ደግሞ 24ን ደግሞ በፕራይም ፋክተራይዜሽን ስጽፉት 24 ኢዝ ዲቫይደድ ባይ በሁለት ቸክ ታደርጋላችሁ። ስንት ነው? 12 አይደል? ከዛ ባይ 2 ዊች ጊቭስ 6 ይሰጠኛል ማለት ነው። ከዛ በሁለት አሁንም ይሄዳል። በሁለት ስንት ነው? 3። በብቸኛ ትንትኑ እየጻፉት ማለት ነው። ፕራይም ፋክተራይዜሽን እየተጠቀሙ በ3 ዊች ጊቭስ 1። ስለዚህ ደግሞ ምን ይሆናል? ቱ ዘ ፓወር ኦፍ 3 ታይምስ 3። አሪፍ። አሁን ከዛ በኋላ ሁለተኛ ስቴፕ ላይ ምንድን ነው የሚለን? የሁለቱንም ኤክስፖነንት ካየን በኋላ ኮመን ኤክስፖነንት ያላቸውን ሃየስ ኤክስፖነንት ያለውን እንወስዳለን ነው የሚለን አይደል? ከዛ የጋራ ካልሆነ ደግሞ አንዱን ዝም ብለን ዳይሬክትሊ እንወስደዋለን ነው። እሺ፣ አሁን ቱ ዘ ፓወር ኦፍ 1 ቱ ዘ ፓወር ኦፍ 3 የትኛውን ነው የምንወስድ? ቱ ዘ ፓወር ኦፍ 3 ናው ዘ ሊስት ኮመን መልቲፕል ኦፍ 18 ኤንድ 24 ኢዝ ሪትን አስ ቱ ዘ ፓወር ኦፍ 3 ታይምስ እሺ ስሪ ስኩዌር። አሁን ለምሳሌ እዚህ ጋር የጋራ ስሪ ስኩዌር አለ፣ ከዛ ስሪ አለ። የትኛው ነው ሃይስት ኤክስፖነንት ያለው? ይሄኛው ማለት ነው። ስለዚህ ስሪ ስኩዌርን ወሰድ። ከዛ ቱ ዘ ፓወር ኦፍ ስሪ ታይምስ ስሪ ስኩዌር፣ ያ ማለት 8 ሲባዛ በ9 ማለት ነው 72 ይመጣል ማለት ነው። በጣም አሪፍ። እንደዚህ አድርጋችሁ ትሰራላችሁ። እሺ ኮንሲደር ዘ ስሪ ነምበርስ 28 450። ይሄኛውን በፓርት 2 ቪዲዮ አይተነዋል፣ እንዴት ፕራይም ፋክተራይዝ እንደምንሰራ ድንግር ካላችሁ እሱን ዞር ብላችሁ ማየት ነው። ስቴፕ 1 ምን ይላል? 20 ማለት ቱ ዘ ፓወር ኦፍ 2 ታይምስ 5 ዘ ፕራይም ፋክተራይዜሽን ፎርም ኦፍ 20 ኢዝ ቱ ዘ ፓወር ኦፍ 2 ታይምስ 5 ያ ማለት 4 ሲባዛ በ5 ማለት ነው። ፕራይም ፋክተራይዜሽን 4 ራሱ በፕራይም ፋክተራይዜሽን በብቸኛ ትንትን መጻፍ አለባት። ብቸኛ ትንትን ማለት አንድ ቁጥር ፕራይም ነምበር ነው የምንለው ምን ሲሆን ነው? ቁጥሩ አብዥዎቹ ወይም ፋክተሮቹ ራሱ ቁጥሩና አንድ ብቻ ሲሆኑ ነው ብለናል። 80 ማለት ደግሞ 24 ቱ ዘ ፓወር ኦፍ 4 ታይምስ ስንት ይሆናል? 5 ይሆናል ማለት ነው። ቱ ዘ ፓወር ኦፍ 4 ማለት ስንት ነው የሚሆን? ቱ ዘ ፓወር ኦፍ 4 ማለት 16። 16 ሲባዛ በ5 ማለት ነው 450 ማለት ደግሞ 450 ማለት ደግሞ ቱ ታይምስ 3 ዘ ፓወር ኦፍ 2 ታይምስ 5 ዘ ፓወር ኦፍ 2 ይሆናል ማለት ነው። ስቴፕ 2 ዘ ፋክተርስ ዛት አፒር ኢን ኤኒ ኬዝ አር 2 3 ኤንድ 5 በት ቴክ ዘ ነምበርስ ዊዝ ዘ ሃይስት ነምበርስ ኦፍ ታይምስ። አሁን እዚህ ጋር በደንብ የእኒ አሁን እዚህ ጋር ቱ ዘ ፓወር ኦፍ 2 አለ፣ እዚህ ጋር ቱ ዘ ፓወር ኦፍ 4 አለ፣ እዚህ ጋር ቱ አለ ቱ ዘ ፓወር ኦፍ 1 which one is የትኛውን እንመርጣለን? ቱ ዘ ፓወር ኦፍ 2 ቱ ዘ ፓወር ኦፍ 4 is taken እሱን ምን እንለዋለን እንወስዳለን ማለት። ስለዚህ the LCM of 28 and 450 is ብላችሁ እኩል ነው ቱ ዘ ፓወር ኦፍ 4 times። እሺ አሁን ደግሞ አያችሁት ቀድም በቃሌ ሳወር የነበረው እዚህ ጋር መጣ። አሁን 3 ዘ ፓወር ኦፍ 0 3 ዘ ፓወር ኦፍ 0 3 ዘ ፓወር ኦፍ 2 መጣ ማለት ነው። እዚህ ጋር ባጭሩ መጨመር ትችላላችሁ። 3 ዘ ፓወር ኦፍ አላኛው ላይ 3 ዘ ፓወር ኦፍ 0 ማይነስ 1 ማለት ነው። እዚህኛው ላይም 3 ዘ ፓወር ኦፍ 0 ጨምሩበት 3 ዘ ፓወር ኦፍ 0 ለመምረጥ እንዲመቻችሁ። ስለዚህ 3 ስኩዌር አለ። የትኛው ነው የሚመረጥ? 3 ስኩዌር ይወሰዳል። 3 ዘ ፓወር ኦፍ 2 ወሰደን ማለት ነው። እሺ 5 ዘ ፓወር ኦፍ 1 5 ዘ ፓወር ኦፍ 1 5 ዘ ፓወር ኦፍ 2 የትኛው ይወሰዳል? 5 ዘ ፓወር ኦፍ 2። ስለዚህ 2 ዘ ፓወር ኦፍ 4 ታይምስ 3 ስኩዌር ታይምስ 5 ስኩዌር 3600 ይመጣል ማለት ነው። እሺ ዌል ኦርደሪንግ ፕሪንሲፕልስ ኢን ዘ ሴት ኦፍ ናቹራል ነምበርስ ሚላለ ደግሞ ዌል ኦርደሪንግ ፕሪንሲፕልስ ኢን ዘ ሴት ኦፍ ናቹራል ነምበርስ በጣም ሁሉም የምታውቁት ነው። ኤቭሪ ነን ኤምፕቲ ሳብሴት ኦፍ ዘ ሴት ኦፍ ናቹራል ነምበርስ ሃዝ ስሞለስት ሊስት ኤለመንት። አዎ ሊስት ኤለመንት ይኖረዋል መቼም፣ ይቀላል ነው እንግዲህ። ማንኛውም ኤምፕቲ ሴት ያልሆነ
እንትን የመቁጠሪያ ቁጥሮች ስብስብ ምን አለው? ሊስት ኢለመንት ይኖረዋል ማለት ነው። ለምሳሌ አሁን ኤ እኩል ነው ሁለት ሶስት አራት ብለን መዘርዘር ጀመር። ኤ እኩል ነው ዘ ሴት ኮንቴኒንግ ኤ ዊች ኢዝ ኢኳል ቱ ሴት ኤ ኮንቴንስ ቱ ስሪ ፎር ዊች ኢዝ ዘ ሳብሴት ኦፍ ዋት ናቹራል ነምበርስ ዋት ኢዝ ዘ ስሞለስት ኢለመንት ኦፍ ዚስ ሴት ዊች ኢዝ ቱ እንላለን። ይሄ በጣም ቀላል ነው። እሺ ዘ ሴት ኦፍ ካውንቲንግ ነምበርስ ኢንክሉዲንግ ዜሮ ኢዝ ኮልድ ዘ ሴት ኦፍ ሆል ነምበርስ ኢዝ ዲኖትድ ባይ ይሄ ሁሉ ምንም ለእናንተ ቀላል ነው። ሆል ነምበር ኢዝ ዲኖትድ ባይ ካፒታል ደብሊው ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ 0 1 2 3 ኤንድ ሶ ኦን። ዘርዝራ ስለማንጨርሰው እንደዚህ እናስቀምጠዋለን ነው። እሺ ፕሪንሲፕልስ ኦፍ ማቴማቲካል ኢንዳክሽን። አሁን እስካሁን ያልተማራችሁት ትንሽ 12ኛ ክፍል ነው ይመስለኛል ነካክታችሁት የመጣችኋት አዲስ ርዕስ ምትሆን እች ነች። በየ ሚዲ ኤግዛሙ በየ ዩኒቨርሲቲው አንዳንድ ጥያቄ ወርካውት አይቀርም። ወይ ከሶስት ወይ ከአራት ወይ ከአምስት ነው የሚይዙት ፕሮባብሊ። ከዚህ ያነሰ ሪዛልት አይሰጡትም። ሶስት አራት አምስት ፕሮባብሊ ማለት ነው። ስለዚህ ዘ ማቴማቲካል ኢንዳክሽን የሚለውን ስናይ ማቴማቲካል ኢንዳክሽን ኢዝ ዋን ኦፍ ዘ ሞስት ኢምፖርታንት ቴክኒክስ ዩዝድ ቱ ፕሩፍ ኢን ማቴማቲክስ። አሁን ማቴማቲካል ኢንዳክሽን ማለት ማለት ነው በማቴማቲክስ ላይ የሚገኙ የተለያዩ ስህተት ሞመንቶችን ፕሩፍ ለማድረግ የምንጠቀምበት ቴክኒክ ማለት ነው። ኢት ኢዝ ዩዝድ ቱ ቼክ ዘ ኮንጀክተርስ ሶሪ ኮንጁጌተርስ አባውት ዘ አውትካም ኦፍ ፕሮሰስስ ዛት ኦከር ሪፒትድሊ አኮርዲንግ ቱ ደፊኒት ፓተርንስ ይላል። እሺ ዊ ዊል ኢንትሮዲውስ ዘ ቴክኒክስ ዊዝ ኤግዛምፕልስ። አሁን እዚህ ጋር በደንብ ሃይላይት እናየውና ምን እናደርጋለን ኤግዛምፕል በኤክሰርሳይዝ አሪፍ አሪፍ ጥያቄዎች አሉ እንዲሁም ሌላ ተጨማሪ ጥያቄዎችን ይዤ መጥቼ በደንብ በኤግዛም ቤዝ ዳርገን ጥያቄዎች እንሰራለን ማለት ነው። እሺ ፎር ኤ ጊቭን አሰርሽን ኢንቮልቪንግ ኤ ናቹራል ነምበር ኤን ኢፍ ዘ አሰርሽን ኢዝ ትሩ ፎር ኤን ዊች ኢዝ ኢኳል ቱ ዋን ዩዥዋሊ። አሁን አሰርሽኑ ምን ብለን እንነሳ? ዘ አሰርሽን ኢዝ ትሩ ፎር ኤን ምን ስትሆን አንድ ስትሆን ዩዥዋሊ። ይሄ ዩዥዋሊ ነው እንጂ ሁሌ አይሆንም፣ አንዳንዴ ነው። በሚሰጠን ኦፕሽን መሰረት ተነስተን ነው ፕሩፍ የምናደርገው። ኢት ኢዝ ትሩ ፎር ዋት ኤን ዊች ኢዝ ኢኳል ቱ ኬ ፕላስ ዋን። አሁን ሁለተኛዋ ስህተት መንታናችን ምን ይሆናል? ኢት ኢዝ ትሩ ፎር ኤን ዊች ኢዝ ኢኳል ቱ ኬ ፕላስ ዋን ሁኔቨር ኢት ኢዝ ትሩ ፎር ኤን ዊች ኢዝ ኢኳል ቱ ኬ ኬ ኢዝ ኦልዌይስ ግሬተር ኢኳል ቱ ዋት ዋን ቤዝድ ኦን ዋት ከመጀመሪያው ተነስተን ማለት ነው። ከዚህ ተነስተን ኮንግሉ ስናደርግ ኤን ዊች ኢዝ ኢኳል ቱ ኬ ኬ መስት ቢ ግሬተር ኢኳል ቱ ዋን ዘን ዘ አሰርሽን ኢዝ ትሩ ፎር ኤቭሪ ናቹራል ነምበር ኤን። አሁን ምንሰራበት አሰርሽን ምንድን ነው? ናቹራል ነምበር። እሺ ዚስ ሜትድ ኢዝ ዩዝድ ቱ ፕሩፍ ዲፈረንት ፕሮፖርሽንስ ኢንቮልቪንግ ፖዘቲቭ ኢንቴጀርስ ዩዚንግ ስሪ ስቴፕስ ይላል። ዚስ ሜትድ ኢዝ ዩዝድ ቱ ፕሩፍ ዲፈረንት ፕሮፖርሽንስ ኢንቮልቪንግ ፖዘቲቭ ኢንቴጀርስ ዩዚንግ ስሪ ስቴፕስ። የመጀመሪያው ስቴፕ ስቴፕ ዋን ምን ይላል? ፕሩፍ ዛት ቲኬ ዩዥዋሊ ቲ ዋን ዊች ኢዝ ኢኳል ቱ ሆልድስ ትሩ። ይቅርታ አሁን ቲ ዋን ምን ብለን ብነድ ቲኬ ብለን ተነሳን፣ ከዛ ቲ ዋን ትሩ ነው ብለን እነሳለን። ስቴፕ ቱ አሲም ዛት ቲኬ ፎር ኬ ዊች ኢዝ ኢኳል ቱ ኤን ኢዝ ትሩ። ሁለተኛ ሶስተኛ ስቴፕ ሾው ዛት ቲኬ ኢዝ ትሩ ፎር ኬ እኩል ነው ኤን ፕላስ ዋን ላይ ይላል። አሁን እንግዲህ በኤግዛምፕል ስናየው እየቀለለ ይሄዳል። ለምሳሌ ሾው ዛት 1 ፕላስ 3 ፕላስ 5 ፕላስ ኤን ሶ ኦን ሶ ኦን ቱ ኤን ማይነስ 1 ዊች ኢዝ ኢኳል ቱ ኤን ስኩዌር ጋር መሆኑን አሳዩ ይለናል። አሁን 1 ሲደመር 3 ሲደመር 5 ፕላስ ፕላስ ኤን ሶ ኦን ቱ ኤን ማይነስ 1 ዊች ኢዝ ኢኳል ቱ ኤን ስኩዌር መሆኑን አሳዩ። አሁን ፕሩፍ ስታደርጉ የመጀመሪያ መነሻችሁ ምን ብላችሁ ነው የምትነሱ? ስቴፕ 1 ትሉና ፎር ኤን ዊች ኢዝ ኢኳል ቱ 1 ትላላችሁ። ፎር ኤን ዊች ኢዝ ኢኳል ቱ 1 ከዛ 1 ዊች ኢዝ ኢኳል ቱ 1 ስኩዌር ዊች ኢዝ ልክ ነዋል ትሩ አንድ እኩል ነው አንድ ስኩዌር ጋር እኩል ነው። ይሄ ትሩ ነው፣ የመጀመሪያውን ስቴፕ ትሩ። እንግዲህ ይሄ እዚህ ጋር ጥያቄ ስትሰሩ ስቴፕ ባይ ስቴፕ እያዩ ነው የሚያረሙላችሁ። ይህንን በጥንቃቄ ማለፍ አለባችሁ። ስቴፕ ዋን ብላችሁ ይችን ካልጻፋችሁ አንድ ማርክ ታጣላችሁ። ለምሳሌ ከአምስት ከሆነ የሚይዙት አንዱን ጥያቄ አምጣው፣ የመጀመሪያውን ስቴፕ ከአንድ ነው የሚያስይዟት። ስቴፕ ቱ አሲዩም ዛት ኢት ኢዝ ትሩ ፎር ኤን ዊች ኢዝ ኢኳል ቱ ኬ ብላችሁ ትጽፋላችሁ። አሲዩም ዛት ኢት ኢዝ ትሩ ፎር ኤን ዊች ኢዝ ኢኳል ቱ ኬ ዛት ሚንስ ይሄም ማለት ትላላችሁ 1 ፕላስ 3 ፕላስ 5 ፕላስ ኤን ሶ ኦን ሶ ኦን ቱ ኬ ማይነስ 1 ዊች ኢዝ ኢኳል ቱ ኬ ስኩዌር። አሁን ምን ብላችሁ ነው የተነሳችሁ? እንበል ኤን እኩል ነው ኬ ሲሆን የተሰጠን ስተትመን ትሩ ቢሆን ብለን ተነሳ። ምንም ቫሪያብል ነው አሁን ሽፍት ያደረግ ነው። ኤን የነበረውን ቫሪያብል ወደ ምን ሽፍት አደረግ ነው? ወደ ኬ ሽፍት አደረግ ነው። ምክንያቱም የተሰጠን ዲፊኒሽን እንደዛ ስለሚል ማለት ነው። ከዛ 1 ፕላስ 3 ፕላስ 5 ኤን ነበረ በኤን ቦታ ኬን ተካን ቱ ኬ ማይነስ ዋን ዊች ኢዝ ኢኳል ቱ ኬ ስኩዌር። ስቴፕ ስሪ
we should show that it is true for n which is equal to k plus 1. እዚህ ጋር በደንብ እዩ እዩት በደንብ እዚህ ጋር አሁን n የነበረው ወደ ማን ሽፍት አረገ? n ነበረ step 3 ላይ ስንሄድ n ግን ወደ ማን ሽፍት አርጓል? አሁን ወደ k plus 1 ሽፍት አድርጓል ማለት ነው። ስቴፖቹን በደንብ እንዳታልፉ። እሺ ከዛ claim we want to show that ወይም ደግሞ claim ብላችሁም መነሳት ትችላላችሁ we want to show that 1 plus 3 plus 5 plus plus so on and so on 2k plus 1 የመጀመሪያው ስትተኩ 2k plus 1 ከዛ 2k plus 1 plus 2k plus 1 which is equal to ምን ይሆናል k plus 1 the whole square ጋር ማለት ነው። ይሄን በደንብ እያስተዋላችሁ እሺ ከዛ በኋላ now ትሉና 1 plus 3 plus 5 plus and so on plus 2k minus 1 plus 2k plus 1 which is equal to ይሄኛውን ምን ታደርጉታላችሁ? ይሄኛውን ፋክተራይዝ ማድረግ ማለት ባጭሩ k plus 1 ታደርጉና ሁለቱም አባዛት ማለት ነው። ይሄንን ስታባዙት ማለት ነው ከዛ k square ይመጣል yes k square plus twice of k plus 1 ይመጣል ማለት ነው። ይሄን ያዛችሁ አሁን ሁለቱም ሳይድ ላይ 2k plus 1 2k plus 1 አለ አይደል? ይሄው በደንብ እያያችሁ እሺ ከዛ ዋ ምን አደረግን? ያሁን እቺኛው ማለት ምን ማለት ነው? ኬ ቅንፉን ማሪሙ ማድረግ k square plus 2k plus 1 ስለዚህ k which is equal to ምን መጣ? k plus 1 which is the required result ይሄ ምን ፈልገው result ነው ማለት ስለዚህ it is true for any natural number n ብላችሁ ታሳያላችሁ ማለት እሺ አንድ ኤግዛምፕል አለች እሷን እንጨምርና ሌላ ሶስተኛ ኤግዛምፕል አለ ያን ያክል ብዙ መደጋገም አያስፈልግም ዳይሬክት ሌላ ጥያቄ ነው ይጀላችሁ መመጣ በፓርት 4 ቪዲዮ እዚህ ጋር ጥያቄዎችን ተቀላላ አድርጌ 1 3 4 ጥያቄዎችን አመጣን እንሰራለን ማለት ሾው ዛት ይልና ምን ይለናል ኤግዛምፕል 2 እዚኛ ሾው ዛት 1 plus 2 plus 3 plus n which is equal to n into n plus 1 over 2 ይለናል የመጀመሪያው ስትነሱ ምን ብላችሁ ነው የምትነሱ ፕሩፍ ስቴፕ 1 for n which is equal to 1 ብለውን ቼክ ታረጋላችሁ አሁን n እኩል ነው አዚች ጋር 1 ከn ቦታ 1 ባረግ ማለት ነው ባጭሩ 1 እኩል ነው አንድ ኢምብራኬት አንድ ሲደመር አንድ ሲካፈል ለሁለት አንድ ሲደመር አንድ ስንት ነው ሁለት ሁለት ሲካፈል ለሁለት አንድ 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 እኩል ነው አንድ which is true የመጀመሪያውን ስቴፕ አለፋችሁ ሁለተኛ ስቴፕ assume that it is true for n which is equal to k n እኩል ነው k ብዬ ብሄድ m እኩል ነው ብዬ ምን አደርጋለሁ ፕሩፍ አደርጋለሁ ማለት 1 plus 2 plus 3 plus k which is equal to k into k plus 1 over 2 አሁን እዚህ ላይ ምንም የጨመራችሁት የቀነሳችሁት ነገር የለም ስቴፕ ብቻ መጻፍ ነው እቺን በጻፋችሁት ራሱ ግን ማርክ ታገኛላችሁ እሺ ሶስተኛ ስቴፕ ላይ ነው እንግዲህ ካልኩሌሽን መስራት we should show that ወይም ደግሞ we want to show that it is true for n which is equal to k plus 1 እሺ እንዴ ከዛ ክሌም ትሉና 1 plus 2 plus 3 plus k ቀደም እዛ ላይ ምን ነበር መጀመሪያ ስትነሱ n ነበር ይችላል n ወደ k ሽፍት አርጋለች ከዛ plus k plus 1 which is equal to k plus 1 into k plus 2 over 2 አሁን k plus 1 እዚህ ጋር ምን እቺ n እቺኛ n የነበረቻት ወደ ምን ሆነ k plus 1 እዚህ ጋር ራሱ ስትተኩ ግራንድ አትጋቡ n ደግሞ ምን ነበር k plus 1 አለ ስለዚህ k plus 1 plus 1 ስናረግ k plus 2 ይሆናል ማለት ይሄኛው ወደ ምን ሽፍት አረጋ ወደ k plus 1 ሌላ ኤግዛምፕል ስንጨምር ይገባቸዋል k plus 1 into k plus 2 ምን አደረገ ሽፍት አደረገ ማለት ከዛ the whole divided by 2 step 3 ላይ ነን አሁን ከዛ በኋላ ካልኩሌት ማድረግ ነው እሺ እሺ ከዛ 1 plus 2 plus 3 plus k plus k plus 1 ምንም የምትነኩት ነገር የለም የሌቭ ኢንተርን የኢኩዌሽናችሁን ራይት ሳይዱን ብቻ መስራት ነው k into k plus 1 divided by 2 plus k plus 1 ታረጉታላችሁ እንችላለን አለ ይሄኛው እንትን ስታረጉት ማለት ነው ፕሩፍ ስታረጉት ከዛ k into k plus 1 over 2 plus k plus 1 ይሄኛውን ምን ማድረግ ነው ፋክተራይዝ ማድረግ ማለት ነው ከዛ k into k plus 1 plus 2 into k plus 1 ሲካፈል ለሁለት ይሄ ማለት ደግሞ ፕሩፍ አርጋችሁ እንደገና ባክ ትመልሱታላችሁ ወደ ነበራችሁበት ማለት ይሄኛውን እዚህኛው ጋር ማመሳሰል ነው ታርጌቱ ስለዚህ ምን ሆነ k plus 1 in bracket k plus 2 over 2 which is required result it is true for any natural number n ይላል ኤግዛምፕል 2.19 ን እናንተ ይዩት ከኔ ጋር በሌላ ኤግዛምፕሎችን እንገናኛለን በፓርት 4 ቪዲዮ ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ላይክ አድርጉ እንዲሁም ኮሜንት ሴክሽን ላይ ይሄን ማስተካከል ያለብኝ ነገር ካለ ወይም ደግሞ እንድሰራላችሁ የምትፈልጉት ነገር ሪኮ ካለ ሪኮመንድ አድርጉኝ ማለት ጻፉልኝ
እኔ አየዋለሁ። ኮመንት ሴክሽን ላይ እናንተ መጻፍ ትችላላችሁ እና ላይክ እያደረጋችሁ እንዲሁም ለተለያዩ ልጆች ሼር እያደረጋችሁ ሳፖርት አድርጉኝ እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። በፓርት ፎር ቪዲዮ እንገናኛለን።